ጤና ይስጥልኝ ተመልካቾቻችን፣ ሳምንታዊ የማሳ ዝግጅታችንን ይዘን ቀርበናል። በዛሬው የማሳ ዝግጅታችን የተገኘንበት ቦታ ደግሞ በምስራቅ ጎጃም ዞን ስናን ወረዳ ደብረ ዘይት ቀበሌ ውስጥ ነው። በዛሬው የማሳ ዝግጅታችን ቅኝት የምናደርግበት ደግሞ እዚህ ከጀርባዬ እንደምትመለከቱት ወደ 30 ሄክታር የሚጠጋ መሬት በቢራ ገብስ ተሸፍኗል። ይህ መሬት እንግዲህ ከአሁን በፊት እንደሰማሁት ከሆነ በጣም አሲዳማ የነበረ ነው። ይህን አሲዳማ አፈር በማከም ነው እንግዲህ ይህ የቢራ ገብስ የተዘራው። በዚህ የቢራ ገብስ ዝሬት ላይ በዋናነት የደብረ ማርቆስ ዩኒቨርሲቲ አፈሩን በማከም አስተዋጽኦ ያደረገ ሲሆን በኢትዮጵያ ግብርና ምርምር ኢንስቲትዩት የደብረ ማርቆስ ግብርና ምርምር ማዕከል ደግሞ ምርጥ ዘርና ሌሎች ግብዓቶችን እንዳቀረበ ሰምተናል። የማሳ ዝግጅታችንም ይህንን ሂደት ነው ወደ እናንተ የሚያደርሰው። እስከ ዝግጅታችን መጨረሻ ድረስ አብራችሁን እንድትቆዩ በድጋሚ በአክብሮት ጋብዛለሁ። ከእኛ ጋር አሁኑ ከአሁን በፊት ምን ነበር የምትዘሩት? እንዴት ነበር የምታርሱት? እና እስኪ አሁን ያለውን ነገር ንገሩኝ በደንብ። ከአሁን ቀደም ይኸው እንግዶ የሚባል ገብስ እንዘራው ነበረ። በቃ እንዳልሆነ ሆነ፣ ሲናር እየሆነ ነበር የሚቀር። አሁን ግን ይኸው ከአመት ከሁለት አመት በኋላ ሆኖታል። ቢራ ገብስና ስንዴ፣ የዳቦ ስንዴ እያፈራረቅ ነበር የምንዘራው አምናና ዘንድሮ። ግን በተለይ እዚህ አንድ የምናመሰግነው አንድ ወጥ መሆኑ ሌላ ጤፍ ቢዘራ አሁን እዚህ ተባይ ቢነሳ ራሱ ይጎደዋል በጣም መሀል ማለት ነው። አሁን ይሄ አንድ ወጥ ስለሆነ ጠቅላላ ተባውንም ሁሉንም ተቋቁሞ ለአራዊቱ እኳ እዚህ ያለብን ዝንጀሮ እንጠብቃለን። እዚያው አንድ እዚህ ይዘራል። የሚዘራ አንድ ቀን ነው፣ የሚታጨድ አንድ ቀን ነው። በጣም እየተቋቋመ ጉዳት አልደረሰብን፣ ምርቱን በጣም እድገት እያገኘ ነው። እነማን ናቸው ያገዟቸው ይህን ስራ? መጀመሪያ ግብርና አስተማረን በደንብ አድርጎ፣ በኋላም ደግሞ ተላይ መጣለን ዘሩም ይሄ እንትን ኖራ መጀመሪያ ዘራ ነው። አሲዳማ ነበር፣ እንትኑን ይበላው ነበር በጣም እንደ ቆርጥም ነገር ይበላው ነበር። አሁን ግን ያ እንትን ኖራ በጣም የተከላከለው፣ ሌላው ቀርቶ ውሃ ራሱ ጎርፍ አይሸርሽረውም፣ በጣም ነው የሚረዳ። እና እነሱ ስለተረዱን እኛም በዚህ ተከታትለን በጣም እየተጠቀምን ነው። ለወደፊቱም አንድ ወጥ ከርሞ ግን አሁን ደግሞ ይሄ አንድ አይነት ስንዴ ነው የሚዘራ። ዘንድሮ ወዲያ ማዶ ነው ስንዴ ዘርተን አለ። በዚህ ሞት ደግሞ ስንዴ ዘራ ነው አለ። ከርሞ ደግሞ እናዘዋጉርና ይህን ስንዴ ያንን ቢራ እናደርገዋለን የሚል ትምህርት እያስተማሩ ነው። እኛም በዚያው እየቀጠል በዳም እየተመቸን። እስኪ አሁን ያለበት ቡቃያ ድረስ ለመድረስ ምን ምን ነገር አከናውናችኋል? ስዘሩ እንዴት ነው የዘራችሁት? በሄክታር ምን ያክል ነው የተጠቀማችሁ? ስንዘራ መጀመሪያ ኖራ ዘራንበት፣ በኋላም ደግሞ ግብጦ ተሰጠን፣ ግብጦ ዘራንበት። በዚያው ለእንትን አረንጓዴ ማዳበሪያ የሚያገለግለው ያንን ደግሞ እዚያው መላለስ ገለባበጥንና አሁን ይህ የምታዩት እንግዲህ ገና ወር አልሞላውም። አሁን የተዘራ ግን ወር ቢሞላው በጣም ለውጥ አለው። በጣም ገና ወር አልሞላውም እና ስለዚህ በዚህ መልኩ ነው የተጠቀምንበት። ማዳበሪያ ትጠቀማላችሁ? ምን አይነት ማዳበሪያ? ማዳበሪያ ዩሪያና ዳብ እናደርግበታለን። ያው ግብጦን ዘርተን ያንገለባበጥን፣ አሁን ደግሞ በሁሪያና በዳብን የዘራ ነው። ስለዚህ አሁን እንደዚህ የቢራ ገብስ ለማምረት ምን ምን ነገር ነው የሚያስፈልገው እናንተ አካባቢ? አሁን የሚያስፈልገው እርግጥ ይሄ ኖራ በደንብ ይረዳዋል። እንደገና ይሄ ግብጦ እሱ በጣም እያገዘን ነው። እንደገና ማዳበሪያ ሁሪያ በወቅቱ መስቶ በወቅቱ ታረግንበት እሱ በደንብ ዘንድሮ ትንሽ እንዲያው እንደማጠጥ ብሎን ትንሽ እንዲያው ወዲያ ወዲህ ያለው ነገር አለ። እንትኑ ሁሪያ እንደማነስ አለ ማዳበሪያ ማለት ነው አገባቡ ላይ እና እሱ በወቅቱ ጊዜ በደንብ ብንዘራው በደንብ መሬቱ ተቀብሎልናል። ስለዚህ አሁን ቁመናው በጥሩ ሁኔታ ላይ ነው ያለው። ሸጋ ነው። ወር ሳይሞላው እንዲህ የሆነ ቡቃያ እንግዲህ ወር ሲሞላው ለውጥ አለ። ምን ያክል መሬት ዘርታለህ አሁን እዚህ ላይ ዘንድሮ? እና ያው ድርጅት ወጣቱ ነው። ሄክታሩ በአራት ነው የተያዘ። አራት ሄክታር? ስንት ሆናችሁ ነው የምታለሙት? 24 እስኪ አሁን ስንዘሩ የሄዳችሁትን ስቴፕ እነማን እንዳገዟችሁ በደንብ አድርገህ አብራራልኝ። ያው እንግዲህ ስንዘራ መጀመሪያ ግብጦ እንትን ኖራ ዘራን። ኖራውን ዘራንና ግብጦ ዘራንና ግብጦውን በስምንት ጆሮ ሲሆን ገለበጥንና ያንን እርሻ ተዘብል ያረሰ። አሁን ያለበት ቁመና ምንድን ነው የሚመስለው? ምን ተጠቀማችሁ? የተጠቀምነው ያው ለምን እንትኑ ኖረው ለአፈሩን ብዙም አይሸረሽርም። እንደገና ቡቃየውም በጣም እያስደሰተን ነው።
ካሁን በፊት ምን ነበር የምታመርተው? አይ እስካሁን አላመረትም፣ ዘንድሮ ነው የተደራጀ ነው። እኛ አዲስ ነው የጀመራችሁ? አዲስ ነን፣ አዲስ ጀመርን። ስለዚህ ምን ትጠብቃላችሁ? አሁን ባለው ቁመና በገብሱ አይነት ምንድን ነው የምትጠብቁት? እኛ ያው እንግዲህ የምንሰጠውን አብረን እነሱን አይዟቸው ይሉናል፣ እየተከታተል እነሱን የሚሉንን እነሱን ቡቃየው ምን እንሰራ። ቡቃየው በጣም አሪፍ ነው፣ ወር አልሞላው ያው በጣም ቅጠሉ የተለየ ነው የሆነ። እስኪ እዚህ አካባቢ ስለሚዘራው አሁን ስለተዘራው የቢራ ገብስ በተለይ የክላስተር አሰራርም እንዴት እየሰራችሁ እንደሆነ ንገረኝ። በደብረ ዘይት ቀበሌ ያው የሜላት ልዩ ጎጡ ሜላት ይባላል። በሜላት ጎጥ የቢራ ገብስ ወይም የብቅል ገብስ ክላስተር አለ። ይሄ ክላስተር ወደ 30 ሄክታር ይሆናል። በ30 ሄክታሩ ላይ 72 ተሳታፊ አርሶ አደሮች ተሳትፈውበት ይገኛሉ። ከማን ጋር ነው የሰራችሁት? ካሁን በፊት ምን ነበር የሚዘራው? እንደሰማሁት ከሆነ አሲዳማ አፈር ነበረ ታክሞ ነው የተሰራውና ሌሎች እንትኖች አሉ። እስኪ ሳይንሳዊ ሂደቱን ንገረኝ። ከዚህ በፊት አርሶ አደሩ በዘልማድ ሲዘራው የነበረ እንግዶ ወይም ገብስ የሚባለው ነበር ሲዘራው የነበረ። ያ እንግዶም ከ0.25 ሄክታር እስከ 3 ኩንታል እስከ 2 ኩንታል ነበር ሲያመርቱበት የነበረ። እዚህ ግባ የሚባል ምርት ይሰጣቸዋል ነበር። አሁን ግን የደብረ ማርቆስ ዩኒቨርሲቲና የደብረ ማርቆስ ግብርና ምርምር ማዕከል ኢንተግሬሽን በመፍጠር በሚያደርጉት ቅንጅታዊ አሰራር አማካኝነት ወደ ተሻለ የክላስተር አሰራር ሊመጣ ችሏል። የደብረ ማርቆስ ዩኒቨርሲቲ ላይም በማቅረብ በዚህ ባለንበትና በምናየው ክላስተር ላይ ላይም ወይም ኖራ ወደ 280 ኩንታል ኖራ በመጨመር አልምቶ ይገኛል። ምርምር ማዕከሉም ወደ 45 ኩንታል በማቅረብ ለ30 ሄክታር ፐር ሄክታር 150 ኪሎ ግራም ዘርተን በክላስተር እዚህ ደረጃ ላይ ደርሶ ይገኛል። አሁን ይሄ ብቅል ዘርፍ ገብስ ሲደርስ ማን ነው የሚረከባቸው? እንዴት ነው የገበያ ትስስር የምትፈጥሩት? እስከዛሬ ከሚኖራቸው ተጠቃሚነት በምን ይለያል? ያሁኑ እስከዛሬ በሚኖራቸው ተጠቃሚነት የሚለየው አንደኛ ይሄ የክላስተር አዘራር ወደ ኢንዱስትሪ መርገበያ ያለበት ሁኔታ አለ። ከዳሽን ቢራ ገብስ ፋብሪካ ጋራ ትስስር በመፍጠር ቀጥታ ምርቱን የዳሽን ቢራ ፋብሪካ በአክሲዮን አማካኝነት በማህበራት አማካኝነት ሂዶ ወደ ፋብሪካው የሚገባበት ምክንያት አለ። ግን አሁን የምርምር ማዕከሉ እየሰራ ያለ ይሄንን ቢራ ገብስ ምርጥ ዘር የማስፋት ስራ ነው እንሰራለን ብሎ አሁን እየተንቀሳቀሰ ያለ። በቀጣይ የሚረከባቸው ማን ነው? አሁን በቀጣይ የሚረከባቸው የዳሽን ቢራ ፋብሪካ ነው። አሁን ከዚህ ቀደምም በ2011 ዓመተ ምህረት ምርት ዘመን የተመረተውን የቢራ ገብስ ክላስተር ምርት የጎንደር ቢራ ፋብሪካ መጦ ከማህበራት ጋራ ትስስር በመፍጠር አርሶ አደሮቹ ሳይለፉ ሳይደክሙ ወረዳ ወይም ሌላ ቦታ በፈረስ አጎጉዘው ከመሸጥ እዚህ ቤታቸው ላይ ያስረክቡበት ምቹ ሁኔታ አለ። አሁን ያለበትን ቁመናም እንዲሁም ደግሞ በተለይ ሳይንሳዊ አሰራሩን ምን ያክል አቅም አለው የሚለውን ነገርም አንሳልኝ። እዚህ አካባቢ የገብስ ማምረት አቅም እዚህ አካባቢ የገብስ ማምረት አቅም ከዚህ ቀደም 2011 ዓመተ ምህረት ባሳለፍነው ዘመን ፐር ሄክታር እስከ 25 ኩንታል እስከ 26 ኩንታል ያገኘንበት አግባብ አለ። በዚሁ በክላስተሩ በደብረ ማርቆስ ምርምር ማዕከል ባቀረቡልን ምርጥ ዘር አማካኝነት አሁን ይኸው አንድ ወር አልሞላውም። እንደሚታየው ቡቃየው ከአንድ ወር እስከ 45 ቀን ባለው የአንደኛ አረም እየታረመ የኩትኳቶ ስራና የሳይድ ድሬስ ስራ እናሰራለን ብለን እንደ ሙያ ያስቀመጥነው የሰብል ካላንደር አለ። በዚያ አማካኝነት ወደ ተሻለ ምርት እንገባለን ብለን ወደፊት። አሁን ሁለቱ ተቋማት ምንድን ነው የሚያግዟችሁ? እንዴት ነው አብራችሁ የምትሰሩት? ወደፊት ሁለቱ ተቋማት ደብረ ማርቆስ ዩኒቨርሲቲና የደብረ ማርቆስ ግብርና ምርምር ማዕከል በመቀናጀት ልክ እንዳሆኑ ደብረ ማርቆስ ዩኒቨርሲቲው ላይም የሚያቀርብ ከሆነ ምርምር ማዕከሉ ደግሞ ምርጥ ዘሮችን በማቅረብ እንዲሁም አረንጓዴ ማዳበሪያም እንደሚያቀርብ የተነጋገርንበት አግባብ አለ። እነሱን አቀናይተው በማቅረብ አርሶ አደሩን ወደ ክላስተር ወደ ሆነ ቤዝድ እያደራጀን የተሻለ ምርትና ምርታማነትን እየጨመር ከኢንዱስትሪዎች ጋር እያስተሳሰር የአርሶ አደሩን የገበያና የኑሮ ሁኔታ እያመቻችን እንቀጥላለን ተብለን በደብረ ማርቆስ
በዞኑም ደብረ ማርቆስ ምርምር ማዕከሉ የግንዛቤ ማስጨበጫ ሰነድ አዘጋጅቶ በሰጠን መሰረት ቀጣይ እየተጋገዝን እንሰራለን። ተመልካቾቻችን እየተከታተላችሁ የምትገኙት የማሳ ዝግጅታችንን ነው። የማሳ ዝግጅታችን ደግሞ በዚህ በምስራቅ ጎጃም ዞን ስናን ወረዳ ደብረ ዘይት ቀበሌ ውስጥ ተገኝቶ እየተከናወነ የሚገኘውን የቢራ ገብስ ልማት ነው ወደ እናንተ እያደረሰ የሚገኘው። ቀደም ሲል እንግዲህ ከአርሶ አደሮችና ከግብርና ባለሙያውም እንደተረዳችሁት ከሆነ ይሄ ቢራ ገብስ እየለማ የሚገኘው በደብረ ማርቆስ ዩኒቨርሲቲና በደብረ ማርቆስ ግብርና ምርምር ማዕከል የጋራ ትብብር ነው። ሁለቱ ማዕከላት እንግዲህ በዚህ በሚያከናውኑት ምርምር መሰረት ያደረገ የኖራ ማከምና የምርጥ ዘር አቅርቦት ስራ የአርሶ አደሮቹን ሕይወት ለመለወጥ የተሻለ አስተዋጽኦ ያደርጋል ተብሎ ይጠበቃል። እንግዲህ የሁለቱ ተቋማት እየሰሩ የሚገኙት እዚህ ብቻ አይደለም። በተለይ ደግሞ ከዚህ ቀጥለን በምናየው ቀበሌ ላይ የስንዴ ምርት እያመረቱ እንደሆነም ሰምተናል። ይህንንም የማሳ ዝግጅታችን በቀጣይ ወደ እናንተ የሚያደርስ ነው የሚሆነው። አብራችሁን እንድትቆዩ በድጋሜ በአክብሮት እንጋብዛለን። እዚህ አካባቢ የተዘራው የክላስተር የዳቦ ስንዴ እንዴት ነው የተሰራው? ከነማ ጋር ነው የሰራችሁ? አሁን በፊት ምን ነበር የሚሰራው? ከዚህ በፊት እንሰራ የነበረው ያው በተናጠል ነበር አብዛኞቹ ስራዎች የሚከናወኑት። አሁን ከደብረ ማርቆስ ዩኒቨርሲቲ ባደረገልን ድጋፍ ምርምር ማዕከሉ የስንዴ ድጋፍ አድርጎልናል። የኦጎልቹ የሚባል ዝርያ ዩኒቨርሲቲው ደግሞ የኖራ ወደ 1100 አካባቢ ኩንታል አቅርቦልናል። ስንዴ ደግሞ ወደ 75 ኩንታል አቅርበውልናል። እንደዚህ በማድረግ ገበሬዎች ጋር በመተማመን ይህን ክላስተር ለማስጀመር ሞክረናል። ከአሁን በፊት ምን አይነት ነበር መሬቱ? ማለት አሲዳማነት መጠኑ ምን ነበር የሚዘራው? ምርታማነት ነው? ከዚህ በፊት የነበረው ምርታማነት መካከለኛና ዝቅተኛ፣ ማለት በጣም የወረደም አይደለም በጣም የወጣም አይደለም፣ ሚዲየም በሚባል መልኩ ነበረ። እሱን ተመልክተን ከአጠናን በኋላ የራሱ ችግር የአሲዳማነት ችግር እንዳለበት ካረጋገጥን በኋላ እውቅና ስንፈጥር በዚህ አጋጣሚ የምርት መቀነሱም ከዚህ የሚነሳ ነው በማለት ከእውቅና በምንፈጥርበት ሰዓት አጋጣሚ ይህ ምርምር ማዕከልና ዩኒቨርሲቲ በመተባበር ይህንን አገዘን። ይህንን ካቀረቡልን በኋላ የእያንዳንዱን ማሳ የፒኤች ቫሊው ወይም የአሲዳማነት መጠን ከወሰድን በኋላ ለእያንዳንዱ የሚያስፈልገውን የኖራ መጠን በመጨመር ክላስተሩን በዚህ በምናየው መልኩ ጀምረናል ማለት ነው። እስኪ የአስተራረስ ሂደቱን የአዘራር ሂደቱን ፈታ አድርገን ንገረን በደንብ አድርገን። የአስተራረስ ሂደቱ በወረዳዊ የሆነ የራሱ የእርሻ መጠን ወይም የድግግሞሽ መጠን የሚባል አለው። በእሱ ልክ ነው ያካሄድ ነው። እስከ ከሶስት እስከ አራት ጊዜ ይታረሳል። ወይም የመጀመሪያ እርሻ እንደተነሳ ጀምሮ በዛ እንጀምራለን። ከዛ በኋላ የማለስለስ ወይም የዘር ወቅቱን አንድ ቀን በማድረግ የዘር መጠኑን በ150 ፐር ሄክታር ሂሳብ አድርገን ዘሩን ዩሪያ 322 ነው። እሱ ለሶስት ተከፍሎ አንድ ሶስተኛው በዞር ወቅት ተጠቅመናል። ዳፕ ደግሞ 2 ኩንታል ፐር ሄክታር ነው የሚያስፈልገው ወይም በሄክታር ሂሳብ። እሱን ሙሉ በሙሉ በዘር ወቅት ከአርሶ አደሮች ጋር በመተማመን የወረዳው በተሰጠው ሪኮመንዴሽን መሰረት ፈጽመናል ማለት ነው። አሁን ያለበት ቁመና ስንተኛ ቀኑ ላይ ነው ያለው? የመጀመሪያ ዙር አረም የሚባል ሁለተኛ የሚባል አለ፣ ዩሪያ የሚሰጥበት ሰዓት አለና ስንተኛ ቀኑ ላይ ነው የሚባል? አሁን ያለው በምናይበት ሰዓት ከዚህ በፊት ከነበረው አካሄድ ወይም ከነበረው ቡቃያ አሁን በተሻለ መልኩ ነው፣ በጣም በሚያምር መልኩ። ክላስተርም ስለሆነ ብዙ ነገሮች ተመካክረው ስለሚሰሩት የተሻለ ነገር እንትን ብለናል። የአረም ሂደቱ አሁን ኦልሞስት ከተዘራ ከ19ኛ ቀኑ አካባቢ ነው። አንድ ቀን ስለዘሩት በ8 ይመስለኛል የተዘራው፣ በ8 ነው ያዘራ ነው። በአንድ ቀን የዘሩት 19ኛ ቀኑ ነው። ኦልሞስት ከሰኞ አካባቢ ጀምሮ አንደኛ አረም ይጀምራል። ከ20ኛው ከ18ኛው ቀን ከተጀመረ በኋላ ከ35ኛው ቀን እስከ 40ኛው ቀን ፒክ ፔሪየድ የሚባል አለ። በሱ ወቅት ዩሪያ ያስቀረኑን ዩሪያ እንጨምራለን ማለት ነው። አሁን ይሄ የዳቦ ስንዴ ነው እና ምናልባት ከገበያ አዋጭነት አንጻር ወደፊት በሚኖረው የገበያ ትስስር ላይ ምን ምንድን ነው? ገበያ ትስስር አሁን ለአርሶ አደሮች ግንዛቤ እየተፈጠረን ያለበት ከዚህ በፊትም የተለያዩ እዚህም ዙሪያ ዳቦ ፋብሪካዎች ምናምን የተጀማመሩ ነገሮች አሉ። እኛ ወደፊት ያሰብነው የገበያ ትስስሩ አሁን ስንዴ
አዋጭ የሆነበት ወደ ውድነት እየተቀየረ ጥሩ ገቢ ያስገኘ ያለ ስንዴ ነው። በዛ ላይ ደግሞ በምርጥ ዘርነቱም ሊረከብ ሲቱ ወይም ሁለተኛ ዘር ሊሆን ስለሚችል በሱም ሊረከቡት የሚችሉ ግለሰቦች ይመጣሉ ብለን እናምናለን። እንዳጠቃላይ ግን ያሰብነውኛ ማሽነሪዎችን ተጠቅመን ወይም ኮምባይነሮችን ተጠቅመን አንድ ላይ አመርተን ገበሬዎችን ወደ አንድ አሰባስበን አንድ የዳቦ ፋብሪካ ወይም የተሻለ የዳቦ ፋብሪካ ባለበት አካባቢ አስረክበን አርሶ አደሩን የተሻለ ተጠቃሚ አድርገን ወደፊት በሰፊ መልኩ ወይም በሰፋ መልኩ እንዲጠቀሙ ለማድረግ አስበናል። ምን ያክል ነው አጠቃላይ የተዘራው ሄክታር? አሁን በዚህ በክላስተር ማለት ነው አጠቃላይ የተዘራው ሄክታር 50 ሄክታር ነው። ይኸው ባልነው በሪከመንዴሽን ወይም በምክር ሀሳቡ ለዚህ 50 ሄክታር 75 ኩንታል ዘር ተጠቅመናል። ወደ 98 አካባቢ ሰዎች ተሳታፊ ያሉ ማለት ነው እዚህ ይሄን የዘሩት። እዚህ በክላስተር ያረሳችሁት ስንዴ ካሁን በፊት ምን ነበር የምዘሩት? ዘንድሮ እንዴት ተደርጎ ነው እስኪ የተዘራው? ከዚህ በፊት ያው በተለምዶ ነው የምንዘራ የነበረ፣ ያው ቀቀባ ስንዴ ነው የምንዘራ የነበረ እና በተለምዶ ነው የምንዘራው። ምርቱ እንዴት ነበር? እስኪ እንዴት ነበር የምታገኙ? ያው በተለምዷችን ነው የምንዘራው እና ያው ተመጣጣኝ ነው እናገኘው። አሁን ምን ተደርጎበት ነው ይሄ ክላስተር ስንዴ የተዘራውና ምን አያችሁ አሁን የዘንድሮና እስካሁን እስከዛሬ ከምዘሩት? ያው ዘንድሮ ያው ዩኒቨርሲቲው የደብረ ማርቆስ ዩኒቨርሲቲ ድጋፍ ባደረገልን መሰረት ቅድሚያ ኖራ ነው የተሰጠ ነው። ያን ኖራ በአግባቡ በትነን ያው እሻ ድግግሞችን ወሰርንና አሁን ደግሞ የዘር ወቅት ወሰንና በአንድ ቀን ያው መዝራት ዘራን ዘሩን በአንድ ቀን ነው የዘራችሁት። የማሳ ዝግጅታችሁ እንዴት ነበር? ያረሳችሁ ስንት ጊዜ አርሳችኋል? ያው እስከ 3 ጊዜ በአራተኛው ዘርተናል። አራተኛው ነው የዘራችሁት። እስኪ ምን ድጋፍ እንዳደረጉላችሁ አሁን ኖራ ሰጥቶናል ብላችሁኛል። በተለይ ሙያዊ ስልጠና እንዴት እንደተሰጣችሁ በደንብ አድርገው ዘርዘር አድርገው ይንገሩኝ። ግብርናዎች ያው የኛ ቀበሌ ግብርናዎች ከዚህም በፊት ያው ይሄ ድጋፉ ሲመጣ እኛን ስብሰባ እያደረጉ ስልጠና ሰጠውናል። በማሳ ዝግጅታችን ደግሞ የተከታተሉ እንዴት እንደምናርስና ኖራውን ሁሉ እንዴት እንደምንደበልቅ ያው እነሱም ብቻ ሳይሆን ከወረዳም ጭምር እየመጡ ያው ኖራው እንዴት እንደምንበትንና ድግግሞሽን እንዴት እንደምናርስ አብረው አስተባብረውናል። እስኪ ምርጥ ዘር እንዴት እንደተጠቀማችሁ? ምርጥ ዘር ያው ከዚህም በፊትም ይመጣልናል። ደግሞ ዘንድሮ ለየት ያለ ነው የመጣ ለየት የተባለ ያው አጉልቾ ነው የመጣው እና ይሄንን አጉልቾ ያው ቀደም ብሎ ነው የሚዘራ ተብሎ ሐምሌ 8 ነው የዘራ ነው እና አሁንም ያው ዘርተነዋል። ቡቃያው እስካሁን ድረስ ያለው በጣም ደስ የሚል ነው። ጥሩ ለውጥ አለው። ለውጥ ያለው ነው ብዬ ነው ማለት። ስለዚህ ወደፊት ምን ያስባሉ? አሁን በክላስተር ነው የዘራችሁት፣ አንድ ጊዜ ነው የዘራችሁት። እንግዲህ አረም አለ፣ አጨዳ አለ፣ ምርት መሰብሰብ አለ። ይሄ ክላስተር አሰራር በምን እንዴት ይጠቅማችኋል? ያው እነሱ የሚያስተምሩንን መሰረት አድርገን ነው የምንሄደው። ያው የአረም ቀን አሁን ዝግጅት አድርገን ነው የምንወጣው እና ዩሪያም ያው ቀደም የዘራ ነው አለ። አጨማምራችንን ያው ባስተማሩን መሰረት አሁንም እያረምን የምንጨምረው ዩሪያ ይዘናል። ያው እያረምን እንጨምራለን። ከዚያም በመቀጠል ክላስተር ስላደረግ ነው ያው ኮምባይደር ይቀርብላችኋል እያለ በሚለን መሰረት በኮምባይደር እናሳጭዳለን ብለን ነው ወደ አጭደው ደግሞ ስንል እንግዲህ የተለየ ዘር ነው ብለውኛል። በተለይ የዳቦ ስንዴ የሚባለው ዘር ነው። ወደፊት ለየት ገበያ ለማቅረብ ነው ያሰባችሁት? ያው እነሱ እንግዲህ ባለፈው መጠው ያስተማሩን አለ እና ያው ዳቦ የሚያመርቱት በተሻለ ዋጋ ላይ እንሸጥላችኋለን ነው የሚሉት እና እኛም ታሳቢ አድርገን ነው ያው አንድ ገበያ ቢሸጥልን የእኛም ጥቅማችን እንድንጠቀም ብለን ነው ማለት ነው። ተመልካቾቻችን የማሳ ዝግጅታችንን እየተከታተላችሁ ነው የምትገኙት። በዛሬው ዕለት ደግሞ የተገኘ ነው እዚህ ጎዛምን ወረዳ ምስራቅ ጎጃም ዞን ማለት ነው ለቅለቂታ ቀበሌ ነው የተገኘ ነው። እዚህ የተገኘንበት ዋና ምክንያት ደግሞ የደብረ ማርቆስ ዩኒቨርሲቲና የደብረ ማርቆስ የግብርና ምርምር ማዕከል በጋራ እያከናወኑ የሚገኘውን የሰርቶ ማሳያ ሊሆን የሚችል የስንዴና የገብስ ምርት ነው እያስቃኘናችሁ ያለ ነው። በቡቃያ ደረጃ ነው የሚገኘው። እንግዲህ ቀደም ሲል እንደነገርናችሁ ሶስት አላማዎች አሉት እነዚህ
የገብስና የስንዴ ልማት እንቅስቃሴ አንደኛው አሲዳማ አፈርን ማከም ነው። ሁለተኛው ደግሞ የክላስተር አሰራርን ወይም የኩታ ገጠም አሰራርን ማስፋፋት ሲሆን፣ ሶስተኛው ደግሞ ምርጥ ዘርን ለአርሶ አደሩ በማቅረብ የተሻለ ምርት እንዲያገኝ ማስቻል ነው። በዚህ ረገድ እንግዲህ አርሶ አደሮቹ እንዳወሩን እንደነገሩን ከሆነ በተለይ በዘንድሮ ዓመት የተለየ አሰራርን ተጠቅመው የሚቀጥለው ዓመት ላይ ደግሞ ከዚህ ከዘንድሮ ማለት ነው የተሻለ ምርት እንጠብቃለን ብለውኛል። ለመሆኑ የሁለቱ ተቋማት የስራ ኃላፊዎች ምንድን ነው የሚሉት የሚለውን ደግሞ ወደ እናንተ እናደርሳለን። አየሩ እንደምትመለከቱት በጣም ቀዝቃዛ ነው፣ ዝናባማ ነው። ዛሬ እንግዲህ በዚህ በዝናባማው ነው የማሳ ዝግጅታችንን ወደ እናንተ እያደረስን ያለ ነው። አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን። መልካም ቆይታ። የእናንተ የግብርና ማዕከል በተለይ በዚህ በደብረ ማርቆስ አካባቢ ከደብረ ማርቆስ ዩኒቨርሲቲ ጋር በመተባበር ምን ምን ነገሮችን ነው እያከናወናቸው ያላችሁት? የደብረ ማርቆስ ግብርና ምርምር ማዕከል አዲስ ማዕከል ነው። ለአካባቢው ከተቋቋመ አንድ ዓመት የሆነው ማዕከል ነው። ከተቋቋመ በኋላ እንግዲህ የተለያዩ ስራዎችን እየሰራ ነው። የምርምር ማዕከል እንግዲህ በዋናነት የሚጠበቅበት ስራ የግብርና ምርምር ቴክኖሎጂዎችን የማፍለቅ የማውጣት ስራዎችን ነው የሚጠበቅበት። እዚህ ከዚህ አንጻር በርካታ የምርምር እንደዚሁም የብዜ ስራዎችን በመስራት ላይ የሚገኝ ማዕከል ነው። ባለፈው አንድ ዓመት ማለት ነው። አሁንም እየሰራ ነው የምንገኘው በሰብል፣ በተፈጥሮ ሀብት፣ በእንስሳት እንደዚሁም በተለያዩ የግብርና ዘርፎች ላይ የምርምር ስራ ያካሄዳል። እነዚህን የምርምር ስራዎች ከማካሄድ ባለፈ እንግዲህ በስፋት ወደ አርሶ አደሩ ሊደርሱ የሚችሉ ከዚህ በፊት የተሻሻሉ የወጡ የተለያዩ ቴክኖሎጂዎችን የማስተዋወቅ ስራም ጎን ለጎን ይሰራል ማለት ነው። ስለዚህ ከዚህ አንጻር በዚህ ዓመት ማዕከሉ በራሱ ከሚያስኬዳቸው ሌሎች የቴክኖሎጂ ማስፋፋት ስራዎች በተጨማሪ ከደብረ ማርቆስ ዩኒቨርሲቲ ጋር አንድ ላይ በመሆን በጋራ የሚሰራው የግብርና ቴክኖሎጂ ማስፋፋት ስራ አለ ማለት ነው። ይኸውም በሶስት ወረዳዎች ላይ የሚሰራ ስራ ነው። አሁን የምንገኝበት ይሄ የጎዛመን ወረዳ አለ፣ የደብረ ኤልያስ ወረዳ እንደዚሁም በስናን ወረዳ ላይ። እነዚህ ቴክኖሎጂ ማስፋፋት የምንሰራባቸው ቦታዎች በአሲዳማነት የተጠቁ ቦታዎች ናቸው። ስለዚህ ከዚህ አንጻር በኖራ ታክመው ከዛ በኋላ ደግሞ የተሻሻለ ምርት ዘር እኛ በማቅረብ ነው በጋራ የምንሰራው ማለት ነው። በዚህ ደረጃ 150 ሄክታር የሚሆን መሬት ላይ በጋራ እየሰራ እንገኛለን ማለት ነው። እንዲህ አይነት አሰራሮች በተለይ የከፍተኛ ትምህርት ተቋማት ከምርምር ከግብርና ምርምር ተቋማት ጋር በጋራ መስራታቸው ምን ሲግኒፊካንት አለው? እስካሁን እናንተ ይህን በማድረጋችሁ በየግል ከምታደርጉት በተለየ ምን ተጠቅማችኋል? አዎ እንግዲህ ቅድም እንደገለጽኩት ማዕከሉ አዲስ ማዕከል ነው። ስለዚህ ከዚህ አንጻር እዚህ አካባቢ ላይ ምናልባት መጀመሪያ ባለፈው ያሳለፍነውን ክረምት ላይ በተናጠል ሰርተናል ማለት ይቻላል። በዚህኛው ዓመት ግን በቅንጅት መስራት የበለጠ ውጤታማ ያደርጋል፣ የበለጠ ሪሶርስ ሼር ማድረግ ያስችላል፣ እውቀትም ሼር ማድረግ ያስችላል፣ እንደዚሁም ኤክስፐርቲዝ ሪስክም ሼር ማድረግ ያስችላል እና ከዛ አንጻር ከዩኒቨርሲቲ ጋር ቁጭ ብለን ተመካከርን፣ ተነጋገርን፣ የተለያዩ የምክክር መድረኮችን አካሄደናል። ስለዚህ በእነዚያ የምክክር መድረኮች ላይ እኛ እንጀምር የቅንጅት ስራውን፣ ከዛ በኋላ ደግሞ ሌሎቹ መቀናጀት ያለባቸው አካላት አሉ። ዩኒቨርሲቲውና ምርምሩ ብቻ አለ መቀናጀት ያለበት፣ ሌሎቹም መቀናጀት ይኖርባቸዋል። ስለዚህ እንደ ሳምፕል በዚህ ዓመት ዩኒቨርሲቲውና ምርምሩ ተቀናጅቶ ሮል ሞዴል የሆነ ስራ ያሳይ በሚል ተግባባን። በዛ መሰረት ወደ ስራ ገባ ነው ማለት ነው። ከዚህም በኋላ የበለጠ ይሄ ነገር ተጠናክሮ ከዩኒቨርሲቲው ጋር ብቻ ሳይሆን ከሌሎችም በግብርናው ልማት ላይ ከሚሰሩ አካላት ጋር አንድ ላይ በመጣመር ሰፋፊ ስራዎች እንሰራለን ብለን እናስባለን። አሁን የምናያቸው የብቅል ገብስና በተለይ ደግሞ እዚህ አካባቢ የምናየው የዳቦ ስንዴ ነው። እነዚህ ደግሞ ለገበያ ሊቀርቡ የሚችሉ አይነት ናቸው፣ ወደ ካሽ ክሮፕ መወሰድ አለባቸውና እነዚህ ነገሮችን እንዴት ነው ከገበያ ትስስር ወደፊት አብራችሁ ለመስራት ያሰባችሁት? እዚሁ ላይ ያለን እነዚህ አሁን በተዘራው ዝር ኤክስፔክት የሚደረገው ምንድን ነው? አሁን በምርታማነት ደረጃ ሊሆን ይችላል፣ በምርጥ ዘር አቅርቦት ደረጃ። ከዳቦ ስንዴው ልጀምርና ምናልባት እንደ ሀገር በምንመለከትበት ሰዓት ኢትዮጵያ ስንዴ ታመርታለች። ነገር ግን ህብረተሰቡ የሚፈልገውን ያህል ስንዴ እየተመረተ አይደለም ያለው። ማለት አሁንም ቢሆን ከውጭ ሀገር የሚገባ ስንዴ አለ። በአመት ከ600 ሚሊዮን ዶላር በላይ ወጪ እየተደረገ ወደ ሀገራችን የሚገባ ስንዴ አለ እና ከዚህም አንጻር የግብርና ምርምር እንደ አጠቃላይ ከውጭ የሚገባውን ስንዴ ማስቀረት አለብን በሚል ትልቅ ካምፔን ተጀምሮ ስራ እየተሰራ የሚገኝበት ሁኔታ አለ። ሁላችንም እንደምናውቀው ያው በቆላውም አካባቢ እየተሰራ ያለ ስራ አለ። በቆላማ አካባቢ ከዚህ በፊት ስንዴ የማይበቅልባቸው አካባቢዎች ላይ
ምርምሩ ባገኘው ተሞክሮ አማካኝነት በዘፋፊ ማሳዎች ላይ የስንዴ ምርት እየተመረተ የሚገኝበት ሁኔታ አለ። ሌላው አቅም ደግሞ ነባር የስንዴ አምራች አካባቢዎች በደጋማ እና ወይና ደጋማ አካባቢዎች ላይ የሚገኙ ሰፋፊ የሆነ የስንዴ ማሳዎች አሉ። እነዚህ መሬቶች እየተጠቃኙ የሚገኙት በአሁኑ ሰዓት በአሲዳማነት ችግር ነው። በከፍተኛ ደረጃ በአሲዳማነት ችግር በመጠቃታቸው ምክንያት እንደዚሁም ተገቢ የሆነ የምርጥ ዘር አቅርቦት በተገቢ ሁኔታ እየቀረበ ባለመሆኑ ምክንያት የሚፈለገውን ያክል የስንዴ ምርት እየተገኘ አይደለም። ስለዚህ የግብርና ምርምር እንደ ግብርና ምርምር፣ ግብርና ሚኒስቴርም እንደ ግብርና ሚኒስቴር፣ እንዳጠቃላይ መንግስትም በትልቁ ይዞት እየተንቀሳቀሰ የሚገኘው ከውጭ የሚገባውን የስንዴ ምርት ማስቀረት አለብን፣ በሀገር ውስጥ ማምረት መቻል አለብን በሚል እንቅስቃሴ እየተደረገ ይገኛል። ከዛ አንጻር ትልቅ ማሳያ እንፈጥራለን። ኖራን በመጠቀም ምርጥ ዘርን በመጠቀም የተቀናጀ ቴክኖሎጂን በአንድነት በመጠቀም ምርታማነትን ማሻሻል እንደሚቻል በሰፊው ማሳየትና እዚህ ላይ ሰፊ ርብርብ ተደርጎ ወደፊት ሀገሪቱ ከያዘችው የስንዴ ምርትን ማነው ስንዴን ኤክስፖርት ማነው ኢምፖርት የማድረግ እናስቀራለን የሚለውን ዓላማ ከማሳካት አንጻር ትልቅ አስተዋጽኦ ይኖረዋል ተብሎ የሚታሰብ ስራ ነው የሚሰራውና በሀገር አቀፍ ደረጃም ትኩረት የተሰጠ ነው ለማለት ነው። እንደ ዳቦ ስንዴ ሁሉ በተመሳሳይም በብቅል ገብስም ብንመለከት የተለያዩ የብቅል ፋብሪካዎች በሀገሪቱ ውስጥ ይገኛሉ። እነዚህ የብቅል ፋብሪካዎች የብቅል ገብስ ፍላጎታቸውን በአብዛኛው ከውጭ ሀገር እያስገቡ የሚያሟሉበት ሁኔታ ነው የሚገኘው። ይህንን ነገር ግን በሀገር ውስጥ ሰፊ የሆነ ለብቅል ገብስ ምቹ የሆነ ሰፊ የሆነ ስነ ምህዳር ያለባት ሀገር ነች ኢትዮጵያ። በተመሳሳይ ሁኔታ ይህም በምስራቅ ጎጃም ዞን ውስጥም ሰፊ የሆነ ለብቅል ገብስ ምቹ የሆነ መሬት ያለበት አካባቢ ነው። ስለዚህ የተሻሻሉ በብቅል ገብስ የተሻሻሉ ዝርያዎች አሉ። እነሱም የተሻለ ምርት መስጠት እንደሚችሉ በማሳየት የተሻለ ምርት ማምጣት እንደሚቻል በማሳየት ወደፊት እንግዲህ በሰፊው በዚህ ስራ ላይ ተሰርቶ ሀገሪቱ ከውጭ ሀገር የምታስገባውን የብቅል ገብስ በተመሳሳይ ቅድም እንደ ስንዴው እንዳልኩት ሁሉ እናስቀራለን የሚል አላማን በማንገብ እንግዲህ ሰርቶ ማሳያ እየሰራ ነው የምንገኘው ማለት ነው። ስለዚህ የገብሱ የሁለቱም እንትኖች ከሚቀጥለው አመት ላይ የተሻለ ተሞክሮ ሊገኝባቸው የሚችል ና አብራችሁ ለመስራት እንደ ፋውንዴሽን ልትወስዳቸው ይችላል። አዎ በትክክል የሚገኛል ብለን ነው የምናምነው። በነገራችን ላይ ይሄ ስራ አሁን የመጀመሪያ ስራ አይደለም። አምናም የምርምር ማዕከሉ በስድስት ወረዳዎች ላይ በብቅል ገብስም በዳቦ ስንዴም ሰፋፊ የክላስተር ሰርቶ ማሳያዎችን አሳይቷል። እዛው ላይ በጣም በሚገርም ሁኔታ የተሻለ ምርት ማግኘት እንደሚቻል በተለይ አሲዳማ የሆኑ መሬቶችን በኖራ በማከም እንደዚሁም ምርጥ ዘር በመጠቀም የተሻለ ምርት ማግኘት እንደሚቻል የተማርንበት ሁኔታ አለ። በዚህ አመት ደግሞ በሌሎች ወረዳዎችና ሌሎች ቀበሌዎችን እንደዚሁ አስፍተን በማሳየት በተለይም በዚህ አመት ከዩኒቨርሲቲ ጋር አንድ ላይ በመቀናጀት በዚህ መንገድ የተሻለ ውጤት ማምጣት እንደሚቻል ያሳየንበት ነው የሚሆነው። የተሻለ ውጤትም ይኖራል ብለን ተስፋ እናደርጋለን። ደብረ ማርቆስ ዩኒቨርሲቲ በዋናነት በትኩረት ይዘዋለሁ ወይም ደግሞ የልህቀት ማዕከል ሆናለሁ ብሎ ከሚያስቡባቸው ዘርፎች አንዱ የሰብል ልማት ዘርፍ ነው እና በዚህ ዘርፍ ምን ምን እየተሰራ ነው? ያው እንደ ሀገርም የኢኮኖሚያችን ዋልታ የሆነው ግብርና ነው። እሱን መሰረት አድርጎ በምስራቅ ጎጃም ዞን ደግሞ ያለንን የተፈጥሮ ጸጋ በመጠቀም ዩኒቨርሲቲያችን የልህቀት ማዕከል አድርጎ የወሰደው አንዱ የክሮፕ ፕሮዳክሽን እና አግሮ ፕሮሰሲንግ የሰብል ልማት ላይ ነው ማለት ነው እየሰራ ያለው። ከእሱ ጋር እንግዲህ በርካታ የሆኑ ቴክኖሎጂዎችን ለማፍለቅ እና አሰራሮችን አዳዲስ የሆኑ አሰራሮችን ወደ አርሶ አደሩ ወይም ማህበረሰቡ ለማድረስ ምርምሮችን እያደረገ ነው። ተጓዳኝ የሆኑ የማህበረሰብ አገልግሎት ስራዎችንም እየሰጠ ይገኛል ማለት ነው። ነገር ግን ዋና ስራው ወይም ተልእኮ የፌዴራል ተቋም እንደመሆኑ መጠን የማስተማር ስራ ነው የሚሰራው። በዛ በኩል ከፍተኛ የሆኑ በግብርናው ዘርፍ በጣም ብዙ ባለሙያዎችን እያስተማረና እያሰለጠነ ይገኛል ማለት ነው። እንግዲህ በተለይ በምርምር ዘርፍ እና በማህበረሰብ አቀፍ አገልግሎት ዘርፍ ዘንድሮ ወደ 1 ሚሊዮን የሚጠጋ የኖራ እዚህ ኮንትሪቢዩት አድርጋችኋል እና ምንድን ነው አላማው? ሂደት ውስጥ ምንድን ነው የሚመስለው? በዚህ አመት እንግዲህ በሰፋፊ ኩታ ገጠም ማሳዎች ላይ ያለውን የአሲዳማ አፈር በኖራ በማከም ምርትና ምርታማነትን መጨመር ከዛም አርሶ አደሮቹ ያላቸውን የቴክኖሎጂ አቀባበል በማሳደግ ለግብርና ክፍለ ኢኮኖሚ የተቻላቸውን አስተዋጽኦ እንዲያደርጉና አሁን ባለንበት የኮሮና ወረርሽኝ ምክንያት ሊከሰት የሚችለውን ችግር ወይም የምግብ እጥረት በተወሰነ መልኩ ኮንትሪቢዩት ያደርጋሉ በሚል
ደብረ ማርቆስ ግብርና ምርምር ማዕከል ጋር በጋራ በመቀናጀት እና ከዞን ጀምሮ እስከ ቀበሌ ያሉ የግብርና ተቋማትን በማስተባበር በሰፋፊ ማሳዎች ላይ ነው እየሰራ ያለው። እንግዲህ ደብረ ማርቆስ ዩኒቨርሲቲ በዋናነት የኖራ አቅርቦት እንዲያደርግ ነው ድርሻ የተሰጠው። በዛም አጠቃላይ በሶስቱ ወረዳዎች ወደ 3000 ኩንታል የሚሆን ኖራ አቅርቧል ማለት ነው። በዛ መሰረትም 100 ሄክታር ላይ ለስንዴ ወይም የዳቦ ስንዴ ምርትን ለመጨመር ነው። 50 ሄክታር ላይ ደግሞ የብቅል ገብስ ምርታማነትን ለመጨመር፣ በአጠቃላይ ግን 3000 ኩንታል ኖራ አቅርቧል ማለት ነው። ምን ውጤት አገኛችሁ አሁን በዘርፉ? ወደፊት ምን ታስባላችሁ? አሁን ኦልሬዲ ቡቃያው ላይ ያለ ነው፣ ምንድን ነው የሚጠበቀው? የደብረ ማርቆስ ዩኒቨርሲቲና የግብርና ምርምር ማዕከሉ አንድ ላይ ተቀናጅተን ስንሰራ በርካታ የሆኑ የስራ እቅዶች አቅደን የነሳ ነው ዶክመንት አለን። በዛ ዶክመንት መሰረት ከማሳ ዝግጅት ጀምሮ እስከ ምርት አሰባሰብና ድህረ ምርት አያያዝ ድረስ ለአርሶ አደሩ አስፈላጊ የሆኑትን ቴክኖሎጂዎች ማቅረብ እና አዳዲስ የሆኑ አሰራሮችን እውቅና መፍጠር ነው በዋናነት የሰራው። ስለዚህ አሁን የምንገኘው እዚህ ቡቃያ ላይ ነው። ከዚህ በፊት የተሰሩ ስራዎች አሉ፣ ከማሳ መረጣ ጀምሮ ማለት ነው። መጀመሪያ ላይ ያው የአፈር ናሙና ተወስዶ አሲዳማነቱ ተረጋግጦ ለዛ ማከሚያ የሚሆን በሄክታር ቤዝድ ኖራው ሪከመንድ ተደርጓል። በዛ መልክ ከአንድ ወር ቀደም ብሎ ነው ኖራ የተረጨው። ከዛ በኋላም የዘር ምርጥ ዘር ቀርቦላቸዋል። ያ ምርጥ ዘር ደግሞ አሰራሩ የተሻለ አሰራሩ የሚባሉትን ነገሮች ተግባራዊ በማድረግ በዘር ወቅትም ሁሉም ባለሙያዎች ክትትል እያደረጉ ነው እዚህ የደረሰው ማለት ነው። ስለዚህ ይህ ስራ ቀጣይነት ይኖረዋል። አላማችን ምርትና ምርታማነትን ከጫፍ ማድረስ ስለሆነ አሁን አረም ሰዓት ይኖራል፣ ተባይ መከላከል ይኖራል፣ በቀጣይም የዩሪያ አጨማመር ይኖራል። ከዛ በኋላ ምርት መሰብሰብ፣ ድህረ ምርት አያያዝ ድረስ ክትትል እስከ መጨረሻው ድረስ ይኖራል ማለት ነው። እነዚህን ክትትሎች በማድረግ እንደ እቅድ የተነሳ ነው። እንግዲህ በክልል ደረጃ የሚያሳየን የስንዴን ምርት ስናይ 25 ኩንታል ፐር ሄክታር ነው። ስለዚህ እነዚህን መልካም ተሞክሮችን ወይም አሰራሮችን በሙሉ አቀናጅተን በመተግበር ወደ 40 ኩንታል ቢያንስ እናደርሳለን የሚል ቅን ይዘን ነው እየሰራን ያለን ማለት። እንደዚህ አይነት አሰራሮች በተለይ ደግሞ የግብርናውን ክፍለ ኢኮኖሚ ከመደገፍ አንጻር፣ ቅድም የጠቀስኩልኝ በርካታ ተማሪዎችን ከማውጣት አንጻር፣ ለሙያ በልምምድ መልክ የተለየ ሙያ ለማግኘትም ያስችላል እና በዚህ ዘርፍ ያያችሁት ነገር አለ እንደናንተ? ዩኒቨርሲቲዎቹ ምሁራንን ያወጣሉ ተልኳቸውን ስለሆነ፣ ለዛም አሁን የደብረ ማርቆስ ዩኒቨርሲቲ ብንወስድ እስከ ፒኤችዲ ሌቭል ድረስ ለመክፈት እየሄደ ነው ያለው በክሮፕ አግሮኖሚ ማለት ነው። ስለዚህ እዛን ድረስ በዶክትሬት ዲግሪ ድረስ ባለሙያዎችን ያፈራል ከታች ጀምሮ ማለት ነው። ይሄ የሚሆነው እንግዲህ እንደተባለው ግብርና ኢኮኖሚ ላይ የራሱን አስተዋጽኦ እንዲያደርግ ተፈልጎ ነው። ሶ አሁን ላይ ለግብርና ባለሙያዎች የሚሰጠው ቴክኖሎጂዎችን ያፈልቃል በምርምር ዘንድ እነዛ ቴክኖሎጂ ደግሞ ወረቀት ላይ መቅረት የለባቸውም ወይም ሸልፍ ላይ መቅረት የለባቸውም በሚል እስከ መጨረሻ ተጠቃሚ ወይም አርሶ አደሩ ድረስ ይሄዳሉ። ለዛም ነው አሁን ላይ እንደውም ወደ ቁርኝት እንዲመጣ የተደረገው ከግብርና ምርምር ጋር። ግብርና ምርምርም ቴክኖሎጂ ያፈልቃል ዘንድ መጨረሻ ላይ የሚሄደው አርሶ አደሩ ጋር ነው። ዩኒቨርሲቲውም ያለችውን 25% የምርምርና የማህበረሰብ አገልግሎት ስራ ወይም ጊዜውን ቴክኖሎጂ ያፈልቅና ዘን ማህበረሰብ አገልግሎት ይሰጣል። ነገር ግን የሁለቱም ተቋሞች የመጨረሻው ተጠቃሚው አርሶ አደር ነው። ስለዚህ አንድ ላይ በመሆን እዛ መጨረሻው ተጠቃሚ ወይም አርሶ አደሩ ላይ ያሉትን ቴክኖሎጂዎችና መልካም አሰራሮችን አርሶ አደሩ ላይ በማድረግ የአርሶ አደሩን ተጠቃሚነት ከፍ ማድረግ አለብን በሚል ነው እየሰራን ያለ ነው። ነገር ግን ለባለሙያዎቹ ሁልጊዜም የአቅም ማጎልበቻ ስልጠናዎች ይሰጣሉ። ለአርሶ አደሮችን በተመሳሳይ የግብርና ስራ ወቅታዊ ነው። ስለዚህ ወቅቱን ጠብቀን እንደ አስፈላጊነቱ የቀበሌ ባለሙያዎች ሊሆኑ ይችላሉ፣ የወረዳ ወይም የዞን የትኛውን ባለሙያ የኛው ላይ ክፍተት አለብን ወይም ችግር ስላለ ይሄ አቅም ማጎልበቻ ይሰጠን ካለ እዛ ላይ ተግቶ እየሰራ ነው ያለው ዩኒቨርሲቲው ማለት ነው።
ተመልካቾቻችን፣ በዛሬው የማሳ ዝግጅታችን ወደ እናንተ ያደረስነው ጉዳይ በደብረ ማርቆስ ዩኒቨርሲቲና በደብረ ማርቆስ የግብርና ምርምር ማዕከል እየተከናወነ የሚገኘውን የግብርና ቴክኖሎጂ የማስፋፋት የሰብል ልማት ፕሮግራም ነው። ይህ ፕሮግራም እንግዲህ በዋናነት በተለይ በብቅል ገብስና በዳቦ ስንዴ ነው እየተከናወነ የሚገኘው። በአጠቃላይ ሁለቱ ተቋማት በሶስት ወረዳዎች 150 ሄክታር የሚጠጋ መሬትን በኖራ በማከም እንዲሁም ሌሎች ምርጥ ዘሮችን በመጠቀም የብቅል ገብስና የዳቦ ስንዴ እያመረቱ ነው የሚገኙት፣ ማለት ዘርተዋል። በቀጣይ እንግዲህ ይህ ውጤቱ ምን ይመስላል የሚለውን የምናየው ነው የሚሆነው። የማሳ ዝግጅታችን ተመልሶ ወደ እናንተ ያደርሳል። የዛሬውን ዝግጅታችንን በዚሁ ነው የምናጠናቀቀው። ጌታቸር ጥበቡ ከመላው የካሜራ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆይቻለሁ። ሳምንት በሌላ ዝግጅት እስከምንገናኝ ድረስ ጤና ይስጥልኝ።